ከተመሰረተ 20 ዓመታትን ያስቆጠረውና በትምህርት ዘርፉ የተሰማራው ሐራምቤ ዩኒቨርሲቲ የተማረ የሰው ኃይል የማፍራትና በተለያዩ የማህበራዊ ኃላፊነቶች ላይ ተሳትፎ እያደረገ የሚገኝ የግል ከፍተኛ የትምህርት ተቋም ነው ተቋሙ ከመማር ማስተማር ተግባሩ ባለፈ በኢትዮጵያ የኢንዶኔዥያ ኤምባሲ ጋር በመተባበር ኢትዮጵያን ለመላው ዓለም የሚያስተዋውቅና የአስተሳሰብ ለውጥ ማምጣት በሚቻልባቸው ጉዳዮች ላይ ትኩረታቸውን ያደረጉ ሁለት መጽሐፍትን በእንግሊዘኛና በአፋን ኦሮሞ ቋንቋዎች አሳትሟል አሁን ደግሞ ለሶስተኛ ጊዜ ወጣቶችን ማብቃት ለማህበረሰብ ለውጥ በሚል ርዕስ በእንግሊዝኛ ቋንቋ አሳትሞ አስመርቋል የነገዋን የተሻለች ኢትዮጵያ ለመገንባት ወጣቶችን እንዴት ማብቃት ይቻላል በሚለው ጉዳይ ላይ ትኩረቱን ያደረገ መጽሐፍ ነው ያሉት የሀራምቤ ቢዝነስ ግሩፕ ዋና ስራ አስፈጻሚ ና የሀራምቤ ዩኒቨርሲቲ ባለቤት አቶ ፈይስ ወጣቶችን ስራ ፈጣሪ እንዲሆኑ ማብቃት የመንግስት ብቻ ሀላፊነት ባለመሆኑ ዩኒቨርሲቲውም ከኤምባሲው ጋር በመሆን ይህንኑ ሀላፊነት ነው የተወጣው ብለዋል ወጣቱ የዛሬዋን አለም የሚመራ የነገዋን አለም ተረካቢ ስለሆነ ለወጣቱ መንገድ ማሳየት አለብን መልካሙ መንገድ አለብን ማትጋት አለብን ማሰልጠን አለብን በቴክኖሎጂ ብቁ እንዲሆን ማድረግ አለብን ቪዥነሪ እንዲሆኑ ማሳየት የመንግስት ሚና ብቻ አይደለም ሀራምቤ ዩኒቨርሲቲ አሁንም ወጣትን በማትጋት መንገድ በማሳየት የተለያዩ ቴክኖሎጂዎችን የፈጠሩትን ልጆች በመሸለም በማበረታታት ብዙ አፕሊኬሽን ወደ ስራ እንዲገቡ አድርጓል ወጣቶችን በማብቃት አቅማቸውን እንዲጠቀሙ ማስቻል የምርጫ ጉዳይ ሳይሆን ግዴታችን ነው ያሉት በኢትዮጵያ የኢንዶኔዥያ አምባሳደር አልቡስሪ ባስኑር ለህትመት የበቃው መጽሐፍ ከሀራምቤ ዩኒቨርስቲ ጋር ያለን ትብብር ማሳያ ብቻ ሳይሆን የኢትዮጵያና ኢንዶኔዥያን የሁለትዮች ትብብር ይበልጥ የሚያጠናክር ስለመሆኑም ገልጸዋል on Indonesia-Ethiopia bilateral relations among the universities and በኢትዮጵያ ና ኢንዶኔዥያ በከፍተኛ የትምህርት ተቋማት መካከል ያለውን የሁለትዮሽ ግንኙነት በማጠናከር ሂደት ጉልህ ማሳያ ነው። ፕሮግራሙም ሁለቱ ሀገራት ይበልጥ በማቀራረብ ጣንካራ ግንኙነት እንዲኖራቸው የሚያስችል ነው። ስለዚህ ወጣቶችን ስናበረታታና አቅማቸውን እንዲያወጡ ምቹ ሁኔታ ስንፈጥር መጪው ጊዜ የተሻለ እንዲሆን ማስቻል ነው። ለዚህ ደግሞ የሁላችንም ባለድርሻ አካላት ርብርብ ይጠይቃል ያን ጊዜ ለውጥ መፍጠር እንችላለን የግል ተቋማት ትውልድ በማነጽና ወጣቶችን በማነቃቃት ስራ ፈላጊ ሳይሆን ስራ ፈጣሪ እንዲሆኑ ሀላፊነታቸውን እንዲ ሲወጡ ለመንግስትም አቅም የሚፈጥር ነው ያሉት የኦሮሚያ ክልል የስራ ድል ፈጠራና ክህሎት ቢሮ ሀላፊው አቶ ማቴዎስ ሰቦቃ ቢሮቸው እንደነዚህ አይነት ተግባራትን ለመደገፍ ዝግጁ ስለመሆኑ አረጋግጠዋል ማምረት እንችላለን መስራት እንችላለን መንግስት ብዙ ምቹ ሁኔታዎችን እያመቻቸ እንደመሆኑ መጠን ያንን ደግሞ ዳር ተመልካች መሆን ሳይሆን ውስጥ ገብተን ማስተካከል ያለብንን ነገር በጋራ እያስተካከልን እዛ ውስጥ ገብታችሁ ስራውን እንድትደግፉ ልማት ውስጥ እንድትሳተፉ ከዛ ውስጥ ተቋዳሽም እንድትሆኑ ዘንድ ታታሪ መሆን አለብን መስራት መቻል አለብን የምል መልእክት ማስተላለፍ የፈለግኩኝና ማንኛውም መስራት የምትፈልጉ ስራ ካላችሁ ቢሮችን 24 ሰዓት በሩ ክፍት ነው በኢኮኖሚ የዳበረች ና የተከበረች ሀገር ለቀጣዩ ትውልድ ለማስረከብ በወጣቶች ላይ መስራት ጊዜ የማይሰጥ ጉዳይ ነው ያሉት የሐራምቤ ዩኒቨርሲቲ ባለቤት አቶ ፈይሳ ለዚህ ስኬት ሁሉም ሀላፊነቱን እንዲወጣም አደራ ብለዋል ወጣቱ ላይ ሁላችንም መስራት አለብን አገር ለመለወጥ አገርን ከአለማችን ከአፍሪካችን አገራችንን ኢትዮጵያን እናስቀድም ካል ትልቁ ትኩረታችን ወጣቶቻችን ላይ መሆን እንዳለበት ነው ካደራ ብር መልእክቴን የማስተላልፈው